ሀገራዊ ምክክሩ የአማራን ሕዝብ ጥያቄዎች ሊፈታ ይገባል ሲሉ በደብረ ብርሃን ዩኒቨርሲቲ የስነ ዜጋና ስነ ምግባር ትምህርት ክፍል ኃላፊው አቶ ትዕዛዙ አያሌው ተናገሩ። ብሔራዊ ምክክሩ አካታችና ግልጽነት የተሞላበት ሊሆን ይገባልም ብለዋል። ለዓለም ለይኩን ዝርዝር አለው። ሀገር ጽንፍ በረገጡ ልዩነቶች ስትታመስና ለዜጎቿ ጥላ ከለላ ከመሆን ይልቅ መሳደጃ ስትሆን መንግስት እንደ መንግስት ችግሩን ለማስወገድ ህጋዊ እርምቶችን መውሰድ የተሰጠው ኃላፊነቱ ነው። ግን ይህ ሳይሆን ሲቀርና ችግሩን በዚህ መንገድ ማርገብ ሳይቻል ሲቀር የልዩነቱ መንስኤ የሆኑ ጉዳዮችን ይዞ ወንበር ስቦ ወደ ጠረጴዛ በመጠጋት ሀገራዊ ምክክር ይደረጋል። ምናልባትም ይህ ጉዳይ በኢትዮጵያ ያልተለመደ ቢሆንም በርካታ ሀገሮችን ከመፍረስ ታድጓል። ውሎ አድሮም ቢሆን ሀገራችንም ይህንን ሀገራዊ ምክክር ለማድረግ ዝግጅቷን ጨርሳለች። በዚህ ሀገራዊ ምክክር ውስጥ በተለይም በደረሰበት ሁሉ የሚሳደደው የአማራ ህዝብ ጥያቄ እንዴት ሊታይ ይገባል የሚለውን በደብረ ብርሃን ዩኒቨርሲቲ የስነ ዜጋና ስነ ምግባር ትምህርት ክፍል ኃላፊው ትዕዛዙ አያሌው ይህንን ይላሉ። የአማራ ህዝብ እኮ በህይወት መኖር እንኳን እንዳይችል እየተዋከበ ነው። ማህበረሰባዊ እረፍት እንዳይኖረው እየተደረገ ነው። ሌሎች ምናልባት ቋንቋ ይከበር ሊል ይችላል፣ ራሴን ላስተዳደር የሚል ጥያቄ ሊኖረው ይችላል። ሌላው አማራ ግን ከነፍሱ በላይ በሚወዳት ሀገሩ ኢትዮጵያ ውስጥ በተገቢ ሁኔታ ተወክሎ ሰብአዊ መብቱ ተከብሮለት መኖር እንኳን አልቻለም። በተለይም አሁን በክልሉ ውጭ የሚኖረውን ህዝብ ብናይ ይህ ችግር ትክክል የሆነም ነገር እስከሚመስል ድረስ ተለምዷል። አሁንማ ይሄ ነገር እየሆነ ነው እኮ። ቢያንስ ያንን የሚያስቀር ስራ መሰራት አለበት። ብሔራዊ ምክክሩ የምር ምክክር ከሆነ ይህን ነገር ቀዳሚ አጀንዳ አድርጎ መስራት አለበት። ሀገራዊ ምክክሩ ፍሬያማ እንዲሆን ሁሉን አካታችና ግልጸኝነት የተሞላበት መሆን እንዳለበት የሚያነሱት የትምህርት ክፍሉ ኃላፊ ፖለቲካዊ ቁርጠኝነትም ሊታከልበት ይገባል ብለዋል። አጀንዳዎችንና የተሳታፊነት ጉዳይ በትክክል ሁሉንም ያሳተፈ መሆን አለበት፣ ግልጽ መሆን አለበት። ሁኔታ ውይይቱን ደግሞ የሚያስተባብሩት አካላት በገለልተኝነት ህዝቡ ተቀባይነት የሚሰጣቸው አካላት መሆን አለባቸው። እነዚህ መሰል ጉዳዮች ሊበቃ ይገባል። ካሁን በኋላ ችግራችን መፍታት አለብን፣ ወደ ጠረጴዛ መምጣት አለብን የሚለውን ያንን ማምጣት አለ ያንን ካደረጉ እንደተባለው ችግሩን መፍታት እንችላለን። ምክክሩ ሁሉን አካታች መሆን አለበት ሲባል የኢትዮጵያን ውድቀት የሚናፍቁት አሸባሪው ህወሓትና ሸኔን ያቅፋል ማለት አይደለም። እንዲሁም መንግስት እነኚህ ጸረ ሀገር ኃይሎችን በአይነ ቁራኛ መከታተል እንዳለበት ያሳስባሉ መምህሩ። አካታች ነው ሲባል መሳተፍ የሌለበት ሁሉ መሳተፍ አለበት ማለት አይደለም። እነሱ አሁን እነሱን ደግፈው አሳታፊ አይደለም ብሎ የሚጮህም አለ። እነሱና የእነሱን አቋም የሚደግፉ አካላት ይህን ነገር ለማደናቀፍ ስራዎችን እንደሚሰሩ ምንም ግልጽ ነው። መንግስት ይህን በተመለከተ ኃላፊነት አለበት፣ የጸጥታ የደህንነት ስራዎችን በመስራት ማለት ነው። በብሔራዊ ምክክሩ በትንሹ እንኳን በከንቱ የሚሞተውን ዜጋ ህይወት መታደግ ከሚቻልበት ደረጃ እንዲደረስ የሁሉንም ቀናይ ሀሳብና ድጋፍን ይሻል ተብሏል።